ውድና የተከበራችሁ የቻናል የተከታታዮች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልን። ዛሬ እዚህ ጋር የምታዩት ቪዲዮ ማለት ነው ኬክ ነው፣ የብርቱካን ኬክ ነው። ብዙ ጊዜ የብርቱካን ኬክ እኔ ሰርቼ አላቅም። የተለያዩ ቪዲዮዎች የኬክ አይነቶች ሰርቻለሁ፣ ዩቱብ ላይ ለቅ ያለው። የአጋጣሚ ግን የብርቱካን ኬክ አማሬ ብዬ ራሴ ሰርቻለሁ ማለት ነው። እነሱ የሚመገቡ ስለነበረ አብረው ተመግበዋል። አንዳንድ ጊዜ የሆነ ነገር ማለት ሰርታችሁ የምትመገቡን ነገር ይኖራል፣ ነገር ግን ደግሞ አብሯቸው የሚመገብ ሰው ሳይኖር ሲቀር ቅር ይላችኋል። ና መችለታ ነው የቻኮላታ ኬክ አማረኝ እናንተ። ከዛ እነሱ ደግሞ አይጠቀሙም ነበረ ማለት ብዙ አይወዱም። ከዛ ያላቸው አማራጭ ለእኔ በመጠኔ ከውጭ ይመጣልኝ ማለት ነው። ከዛ ዛሬ ግን ሰራን፣ ከዛ አብረን መጠቀም መብላትም ችለናል ማለት ነው። እና ግን በጣም ነበረ የሚጣፍጠው ማለት ምን ነው፣ መጀመሪያ ላይ ቪዲዮውን ቀርጬው ቢሆን አሰራሩን ብዬ ተመኘው ማለት ነው። እና ምን ትላላችሁ? ደግሜ አሁንም አማሬ ልበልና ልስራ እና ልቅ ሙሉ ቪዲዮ ልስራ ወይስ ይቅርብኛል?